ሰላም እንደምን አላችሁ ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ ዛሬ ይዤላችሁ የቀረብኩት ፈጣን የሆነ ጣፋጭ የሆነ የእንቁላል በዳቦ ፍርፍር አሰራር ነው እንደምትወዱት ተስፋ አደርጋለሁ አብራችሁኝ ቆዩ 4 እንቁላል አለኝ እና ቁንዶ በርበሬ እነሰንስበታለሁ ያው የምፈልገውን ያህል እና ጨው እነሰንስበትና እመተዋለሁ ከዛም እዚህ ጋር አንድ ትንሽ ሽንኩርት አንድ ቃሪያ እና አንድ የፈረንጅ ቀዩ ቃሪያ አለኝ ግማሹን የተጠቀምኩት የፈረንጅ ቃሪያውን አደባልቀውና አንድ ላይ የተቆራረሰ ዳቦ አለኝ እዚህ ጋር የሚሸጠውንም ሆነ እቤት የምናዘጋጀውን መጠቀም እንችላለን አሁን ጨምረውና አደባልቀዋለሁ እንዳይደርቅብኝ እያማሰልኩ ያየው ነው የምጨምረው እና በደንብ አድርጌ አዋህደዋለሁ እኔ 3 ስላይስ ነው የተጠቀምኩት እና እንደ እንቁላላችሁ ሁኔታ ይወሰናል ብዙ እንቁላል ከሆነ የምትሰሩት ዳቦንም በዛ ማረግ ትችላላችሁ መጥበሻዬን ጥጄዋለሁ አሁን ዘይት ጨምራለሁ ከፈለጋችሁ በቅቤ መስራት ትችላላችሁ እኔ በዘይት ነው የምሰራው እሺ ዘይቱ ሞቅ ሲልልን ያዘጋጀነውን እንደለቀቃለን ከዛም ያማሰልን በደንብ እስኪበስልልን ድረስ እናበስለዋለን በጣም ፈጣንና የሚጣፍጥ ቁርስ ነው እሺ በደንብ ያማሰልኩኝ አብስየዋለሁ እንቁላሉ በደንብ በስሎልኛል አሁን አወጣዋለሁ ይሄንን ይመስላል እንግዲህ ተመልካቾቼ በጣም የሚጣፍጥ ለመስራትም ቀላል የሆነ ቁርስ ነው እንደምትወዱት ተስፋ አደርጋለሁ አስተያየት ካላችሁ ጻፉልኝ ሰብስክራይብ ያላደረጋችሁም ሰብስክራይብ በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ ስለተመለከታችሁኝ እጅግ አድርጌ አመሰግናለሁ በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ ደህና ሁኑ